ሻለቃና በኮሎኔል ማዕረግ ያሉ ከፍተኛ መኮንኖች ማሰልጠኛ እንደመሆኑ መጠን የመከላከያ ራዕይን ተግባራዊ ከሚያደርጉ ማሰልጠኛ ማዕከሎች አንዱ ነው እና የኛ ራዕይን በቀጥታ ከመከላከያ ራዕይ የሚነሳ ሆኖ በኦፕሬሽናል እና በታክቲካል በከፍተኛ ታክቲካል ደረጃ ያሉት አመራሮችን ብቁ አመራር የማድረግ በወታደራዊ ሳይንስና ጥበብ የተካኑ በኦፕሬሽንም በከፍተኛ ታክቲክ ደረጃም መምራት የሚችሉ በተለይ ደግሞ ይሄ በኦፕሬሽናልና በታክቲካል ስንል የሁለቱም ኃይሎች የመከላከያ ኃይሎች የምድር ኃይሉና የአየር ኃይሉ በጆይንት ወይም ደግሞ በህብረት የሚያሰለጥን ተቋም ነው። ስለዚህ በኦፕሬሽናልና በታክቲካልም ሁለቱ ኃይሎችም አጣምሮ መምራት የሚችል ኃይል የመፍራት ይህን በማፍራት ደግሞ በአፍሪካ ካሉ ምርጥ የወታደራዊ ማሰልጠኛ ማዕከሎች አንዱ የማድረግን ራዕይ ነው ያለው እና ራዕዩ ከጠቅላላ መከላከያ ራዕይ የሚነሳ ሆኖ ይህንን ተግባራዊ የሚያደርግ ራዕይ ነው ያለው።